ክቡራትና ክቡራን ተከታዮቻችን እንዴት ናቸው? ደህና ናቸው ወይ? ይህ የሲቲ ሱፐር ቻናል ነው። አክብራችሁ ወዳችሁ ለምትከተሉኝ ሁሉ አመሰግናለሁ። ዜሪ ያክብርልኝ። ዛሬ ደግሞ የሚሆን ርዕሳችን ትጽቢት ወይ ደግሞ መጠበቅ እንዴት እንጠብቃለን የሚለው ነገር ነው። እኔ በህይወት ዘመኔ ብዙ ነገር አይቻለሁ ብል ማጋነን አይሆንም። በብዙ ሁኔታ ውስጥ አልፌያለሁ እና ምናልባት ገንዘብ አጥቻለሁ፣ ቤተሰብ አጥቻለሁ፣ ጓደኞች አጥቻለሁ፣ ከስራ ተባርሬያለሁ። በጣም ኮታስ በጣም ብዙ ነገር ሁኛለሁ። ተረዳችሁና ባመንኳቸው ሰዎች ተገድቻለሁ። ትልቅ ደረጃ ይደርሳል ብዬ ብዙ ዋጋ የከፈልኩለትን ፍቅር ገደል ገብተዋል። በጣም የምወዳቸው ሰዎች ክደውኛል። በጣም ብዙ ስራ ሞክሬ ተበላሽተዋል። ስደት ሄጄ ስደት ላይ ደግሞ ሳይሳካ ቀርተው እዛ ተንከራተህ ትመጣለህ። ወደዚህ መጥተህ ደግሞ እዳህን መመለስ ይከብድሃል። ሰው ቤት ተቀምጫለሁ። ሰው ቤት ስቀመጥ በጣም ከባድ ነው። የሰው ቤት ደግሞ ታውቃላችሁ። ግን ወደ ዋናው ርዕሴ ስገባ ከነዚህ ሁሉ በጣም የከፋ ነገር አንድ ነገር አለ። ምንድነው እሱ? መጠበቅ። ክቡራትና ክቡራን ተከታዮቻችን እኔ በህይወት ዘመኔ ለእኔ በጣም ከባዱና መጥፎ ነገር መጠበቅ ነው። መጠበቅ ስሙ ለራሱ እንዴት ትጽቢት ብዙ ነገር አለ። ጋይስ ስሜታዊ ሆኜ ነው ትንሽ እና መጠበቅ ምን መሰላችሁ? የቤተሰቦች ነገር እንዲስተካከል ትጠብቃለህ። በጣም የምትወደው ሰው እስከምታገኘው ትጠብቃለህ። ነገሮች ሰላም እስኪሆኑ ትጠብቃለህ። ምክንያቱም ሰው ነህ። እኔ እዚህ አንድ ነገር ላንሳላችሁ። እዛው እያለሁ በአንድ ነገር አልስማማም። እሱ ምንድነው ሀሳቡ? ከማንም ምንም አትጠብቁ። ኖ ሰው ነና እንዴት አንጠብቅም? የሰው ልጅ ስትሆን ደግሞ ትጠብቃለህ። ፈጣሪ ለራሱ በአምሳሉ ፈጥሮ የፈጠረው ሰው እንዴት ነው እንዴት አትጠብቅም? መጠበቅ መቀነስ ጥሩ ነው፣ ግን አለመጠበቅ አይቻልም። እና እኔ በጣም የምታፈቅራትን ሴት በድለሃት በቃ ለአንዴ እንኳን ይቅርታ ልላት ብለህ ትጠብቃለህ። ቤተሰቦችህ አስቀይመሃቸው አንድ ቀን አግኝቼ እንኳን ይቅርታ ልበላቸው ብለህ ትጠብቃለህ። ለቤተሰቦችህ ደርሰህ እነሱን ለመድረስ ትጠብቃለህ። ከመጠበቅ የሚከፋ ነገር አለ እንዴ? ቤተሰብ አለ እንዴ? አለ? የለም በሉኝ እናንተም። ምንድነው በህይወት ዘመን ሁሉም ሰው የተለያየ ነገር ይማራል። ግን ለኔ በጣም መጥፎ ነገር ፍትውኝ ምንድነው? ለአንተ በጣም ከባዱ ነገር ምንድነው ካላችሁ፣ ወይ መጠበቅ ነው ለኔ። ከዛ የሚከፋ ነገር የለም ለኔ። እውነት እላችኋለሁ። በመጠበቅ ውስጥ በጣም ብዙ ነገር አለ። ብዙ ነገር ትሆናለህ። ብዙ ነገር ፊል ያደርጋል። ግን ትጠብቃለህ እስከሚስተካከል። ነገ ይሻሻላል፣ ነገ ይሆናል እያልክ ትጠብቃለህ። እና በቃ ህይወት ይቀጥላል። ደግሞ ግን የሚገርማችሁ ነገር የጠበቅከው ነገር ይሁን አይሁን ህይወት ይቀጥላል፣ ትኖራለህ። ግን እዚህ ላይ ገና መኖር አንዳንድ ሰዎች አሉ መኖር አልሐቅም በደንብ አልገባቸውም መሰለኝ። ከማንም ምንም አትጠብቅ ምናምን። ሰው ነህ። ኖ ሰው ስትሆን ትጠብቃለህ። ይሄ ግዴታ ነው፣ የተፈጥሮ ህግ ነው። ተረዳችሁ? እዚህ ጋር ተረዱኝ በደንብ። ሰው ነህ፣ ከሰው ደግሞ ትጠብቃለህ። ምክንያቱም ፈጣሪን ሰው በአምሳሉ አድርጎ የፈጠረ ሰው ነህ።
ለመቀነስ ትሞክራለህ። ለእኔ በህይወት ዘመኔ በጣም ከባዱና መጥፎው ነገር ከተማርኩት ነገር ምንድነው? መጠበቅ ነው። ክቡራትና ክቡራን ተከታታዮቻችን ለቀጣይ በሰፊው እንመጣበታለን። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እወዳችኋለሁ። ዜሪያ ክብርልኝ። ይህ ቻናል የሲቲ ስፖርት ቻናል ነው። ወዳችሁ ስለምትከታተሉን እጅግ አድርጌ ነው የማመሰግነው። እወዳችኋለሁ። መልካም ቀን ይሁንላችሁ። ቻው